ያስጥልኝ በኢትዮጵያ የሚካሄደውን የ2013 ምርጫ በተመለከተ የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ይህንን በኢኮኖሚ ጉዳይ ላይ ብቻ ያተኮረ የክርክር መድረክ ሲያቀርብላችሁ በታላቅ ደስታ ነው። ፓርቲዎች ወኪሎቻቸውን በመላካቸውና በዚህ መድረክ ለመሳተፍ በመምጣታችሁ በጣም እናመሰግናችኋለን። የኢትዮጵያ የኢኮኖሚክስ ባለሙያዎች ማህበር ለትርፍ ያልተቋቋመ ከፖለቲካና ከሃይማኖት ገለልተኛ በመሆን ሙያዊ የኢኮኖሚ የማህበራዊና የፖሊሲ ምርምር አገልግሎት የሚሰጥ ተቋም ነው። የዛሬ ክርክር መድረክ የፖለቲካ ፓርቲዎች አማራጭ ኢኮኖሚ ፖሊሲዎችንና ፕሮግራማቸውን ለኢትዮጵያ ሕዝብ የሚያቀርቡበት መድረክ ነው። በዚህም መሰረት ፕሮፌሰር ፈቃዱ ደግፌ እና ገነት አራጌ ከኢትዮጵያ ዜጎች ማህበራዊ ፍትህ ፓርቲ፣ ዶክተር ራሄል ባፌ እና አቶ ተክሉ ሸዋ ከኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ ዶክተር ኢዮብ ተካልኝ እና አቶ ማሞ ምህረቱ ከብልጽግና ፓርቲ ዛሬ እዚህ በመገኘታችሁ እናመሰግናለን። ፓርቲዎቹ ከዚህ ቀጥሎ 20 ደቂቃ ይኖራቸዋል። ይህ 20 ደቂቃ እንዴት እንደምትጠቀሙበት ልገልጽላችሁ ወዳለሁ። 3 ደቂቃ እናንተ በነጻነት ስለ ፓርቲያችሁ ራዕይ አላማና በምርጫ ምልክት የሚገለጹበት የምትገልጹበት አለበለዚያም በኢኮኖሚ ጉዳዮች ላይ ብቻ ፎከስ አድርጋችሁ መናገር የምትችሉበት ነው። ሪስትሪክትድ አይደለም፣ ነጻ ጊዜ ማለት ነው። 6 ደቂቃ በጥቅል ብሔራዊ ኢኮኖሚ ወይም በማክሮ ኢኮኖሚ ጋር ተያይዞ በሚቀርቡ ጥያቄዎች ላይ ማብራሪያ የሚሰጥበት ነው። ቀጥሎ 4 ደቂቃ ከስነ ጾታ እና ወጣቶች ጋር ተያይዞ የሚቀርቡላችሁን ጥያቄዎች ላይ ማብራሪያ መስጠት ነው። ቀጥሎ 5 ደቂቃ የግብርና የገጠር ልማትና መሬት ፖሊሲ ጋር ተያይዞ በሚቀርቡላችሁ ጥያቄዎች ላይ ማብራሪያ መስጠት ሲሆን 2 ደቂቃ ደግሞ በኢኮኖሚ ጉዳይ ላይ ነጻ የማጠቃለያ ሐሳቦችን ማቅረብ ይሆናል። እያንዳንዱ ቲም ላይ 1 ደቂቃ ሲቀራችሁ ማስታወስ ጀምራለሁ። የዛሬ ውይይት ሁሉም ተሳታፊ ፓርቲዎች የምርጫ ቦርድ ባስቀመጠው የስነ ምግባር ደንብና ሕግ መሰረት እንደምትገዙ ተስፋ አደርጋለሁ። ስራዬን እንድታቀሉልኝ ማለት ነው። እና ይህ ማለት ምንድነው? መልእክተኛው ላይ አይደለም ፎከስ የምታደርጉት፣ መልእክቱ ላይ ነው። ፓርቲው ላይ ወይም ፓርቲውን ወክሎ በሚመጡት ሰዎች ሳይሆን ፓርቲ ይዞ የመጣውን አላማ ፕሮግራም መርሃ ግብር እዛ ላይ ነው ፎከስ የምታደርጉት። ይህ የስነ ምግባር ደንቡ ነው። ስለዚህ ስም አይጠቀስም። ስም መጥቀስ ከፈለጋችሁ ጌታቸው እንዳለው ብሎ እንጂ ጌታቸውን ሳይሆን የጌታቸውን ሐሳብ ነው የምትሞግቱት። ደንቡ ይሄ ነው። ስለዚህ የምትወያዩበት በዚህ ነው። ጊዜያችሁን በተሰጠው ርዕስ ላይ በማተኮር በአግባቡ እንደምትጠቀሙበት ተስፋ አደርጋለሁ። ይሄንን መድረክ ሞዴሬት የማደርገው ጌታቸው ድሪባ ባላለው ከኢትዮጵያ ኢኮኖሚክ አሶሲኤሽን ነው። ስለዚህ በዚህ መሰረት ወደ ጥያቄዎቹ እንገባለን። የመጀመሪያው ስለ ፓርቲያችሁ ያላችሁን ሐሳብ በነጻ 3 ደቂቃ የምትጠቀሙበት ጊዜ ነው የሚሆነው። በዚህ መሰረት የኢሰዶፓ ይቀጥላል። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ሲያሚውን ያገኘው ከሚያራምደው የፖለቲካ ርዕዮተ ዓለም ነው። ከሶሻል ዲሞክራሲ ማለቴ ነው። የኢትዮጵያ ሶሻል ዲሞክራሲያዊ ፓርቲ ራይ በአገራችን ኢትዮጵያ ርዕዮተ ዓለሙ ማህበራዊ ፍትህ ሆኖ የግልና የቡድን መብቶች ተከብረው ፍትህና የህግ የበላይነትን በማስፈን የተረጋጋችና በእድገት ጎዳና የምትገኝ ሀገር መመስረት ነው። የትግል ሂደታችን ከ1983 የሽግግር መንግስት ምስረታ ይጀምራል። የኢሶዴፓ ከፍተኛ አመራሮች በወቅቱ የሽግግር መንግስት ምክር ቤት ተሳታፊ ነበሩ። የወቅቱ አምባገነንነት የበዛበት እና በአንድ አፋኝ አውራ ፓርቲ የሚመራ በመሆኑ ተቃዋሚዎችን
ያሰባሰበ የአማራጭ ኃይሎች ምክር ቤት በ1986 ዓመተ ምህረት በተፎካካሪ ፓርቲዎች መቋቋም ችሏል። ቀጥሎ በ1992 ምርጫ በመሳተፍ በአንጻራዊነት በርካታ ወንበሮችን በማሸነፍ በተወካዮች ምክር ቤት ገንቢ ሚና መጫወት ተችሎ ነበር። በታሪካዊ የ1997 ምርጫ ተቃዋሚዎች በአንድነት አምባገነንነትን ለመታገል ህብረት በሚል አደረጃጀት ትግልን ለማስተባበር ተሞክሯል። በዚህ ሂደት ኢሶዴፓ ከፍተኛ የአመራር ድርሻ ነበረው። እንዲሁም እንደ መድረክ በ2002 ዓመተ ምህረት በተደረገው የጋራ እንቅስቃሴ በርካታ ተቃዋሚዎች ወንበር እንዲያገኙ ሌሎች ፓርቲዎችም ወደ ምክር ቤት እንዲገቡ ምክንያት መሆን ተችሎ ነበር። የኢሶዴፓ የምርጫ ምልክት የእጅ ባትሪ ነው። አርማው ላይ አንዳንድ ምስሎች አሉ። ከምስሎቹ የተጨባበጡ እጆች ያሳያሉ ይታያሉ። የህዝባችንን እኩልነት አንድነት የሚያንጸባርቅ አረንጓዴ ቀለም አለ። የተፈጥሮ ልምላሜና አካባቢ ጥበቃን የሚያሳይ የስንዴ ዘለላ አለበት። ግብርና ምርታማና ምርታማ እርሻን የሚያመላክት የዘንባባ ዝንጣፊ ሰላምን የሚያንጸባርቅ የፈነጠቁ ጮራዎች አሉ። የወደፊት ብሩህ ተስፋን የሚያሳዩ እና ሌሎችም አሉ። ባለን ጊዜ ወደፊት በሌሎች ምርጫዎች በይበልጥ የምናውቀው ይሆናል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ መሰረቱ ዜግነት ነው። አቋሙ የሰውን ሰውን በሰውነቱ የሚያውቅ እና በዛው መሰረት ደግሞ እጅግ ፈርጀ ብዙ የሆነውን የሀገሪቷን ችግር ለማቃለልና ብሎም የመጨረሻ መፍትሄ ለመስጠት የተዘጋጀ የተቋቋመ ፓርቲ ነው። በአሁኑ ጊዜ ኢትዮጵያ እጅግ በጣም ውስብስብ የሆኑ ችግሮች አጋጥሟታል። የፖለቲካ ችግሮች አሉ፣ የኢኮኖሚ ችግሮች አሉ፣ የማህበራዊ ችግሮች አሉ። የእነዚህ ሁሉ መሰረት ከሁሉ አስቀድሞ በሀገራችን የተንሰራፋው የማንነት ጥያቄ ነው። ሰውን ከሰውነት ነጥሎ፣ ሰውን ሀገርን ከዜግነት ነጥሎ በብሔር ብሔረሰቦች ላይ በመመስረቱ ሰዎችም ወደ ብሔር ብሔረሰብ ጥግ በመግባታቸው ይሄ እጅግ አስቸጋሪ ሁኔታዎችን ፈጥሯል። ፖለቲካው በዚሁ መሰረት ተቃኝቶ ሲያበቃ ዛሬ ከኢትዮጵያዊነት ወደ ብሔር ብሔረሰብነት ያጋደለ ነው። ሰው በሰውነቱ ታውቆ አቋሙና ፍላጎቱ በሰውነት ከመመራት ይልቅ ዛሬ በወገንተኝነት ላይ የተመሰረተ ነው እና ይህንን ችግር በሙሉ ለማስወገድና በአጠቃላይም በኢትዮጵያ የሰከነ ፖለቲካ፣ የመተሳሰብ ማህበራዊ እሴቶች እና በዚሁ መሰረት አስተማማኝ በሆነ የኢኮኖሚ እንቅስቃሴን ለማድረግ የተፈጠረ ፓርቲ ነው። ውድ ኢትዮጵያውያን፣ ውድ ወገኖቼ፣ እንኳን ለስድስተኛው አገራዊ ምርጫ አደረሰን አደረሳችሁ። የብልጽግና ፓርቲ የኢኮኖሚ ፖሊሲ ዓላማ በተረጋጋ የማክሮ ኢኮኖሚ አስተዳደር ማዕቀፍ ውስጥ የግል ዘርፉን ተሳትፎ በማጎልበትና ምርታማነትን በላቀ ደረጃ በማሳደግ ጥራት ያለው ፈጣን ፍትሐዊ እድገትን ያረጋገጠና ለዜጎቻችን በቂና አስተማማኝ የስራ ዕድል የሚፈጥር ኢኮኖሚ በመገንባት ሀገራችንን ወደ ብልጽግና ጎዳና ማሸጋገር ነው። የብልጽግና ፓርቲ የሀገራችን ብልጽግና እውን የማድረግ ስትራቴጂያዊ የኢኮኖሚ ፕሮግራም በዳበረና በውድድር በተመሰረተ የገበያ ኢኮኖሚ ስርዓት በመገንባት ይረጋግጣል ብሎ ያምናል። የኢትዮጵያ የግል ዘርፍ እድገት ጉዞ ገና ጅምር ላይ ነው። ከዚህ አንጻር ገበያን የሚደግፍ መንግስትና ሀብትን የሚፈጥር የግል ዘርፍ ትብብር ወደ ብልጽግና ለሚደረገው ሽግግር ከፍተኛ ሚና አላቸው። የፓርቲያችን ዋና ግብ እውቀት መር ኢኮኖሚን መገንባት ነው። ሀገራት የሚበለጽጉት እንዲሁም በሀገራት ውስጥ ያሉ ዜጎች ኑሮ ሊሻሻል የሚችለው ምርታማነትን መጨመር ሲቻል ነው። ምርታማነትን ለመጨመር ወሳኙ ነገር ደግሞ በእውቀት የሚለካ
የሚሳካ የቴክኖሎጂ እምርታ ነው። በመሆኑም ፓርቲያችን የሰው ልማት ስራችን አምራች ኃይሉን በእውቀትና ክህሎት ለማስተጠቅና ብልጽግና ለማረጋገጥ የማይተካ ሚና አለው ብሎ ያምናል። እነዚህን ስትራቴጂካዊ የኢኮኖሚ ዓላማዎች ለማሳካት የተረጋጋ የማክሮ ኢኮኖሚ አስተዳደር ማስፈን ጊዜ የማይሰጥ ስራ ነው። ከለውጡ በፊት ባሉት 15 ዓመታት ከፍተኛ ኢኮኖሚ እድገት በሀገራችን የተመዘገበ ቢሆንም ይህንን እድገት እውን ለማድረግ የተጠቀምንባቸው የፋይናንስ ምንጮች ማለትም ከአቅም በላይ የሆነ የውጭ ብድር፣ ከልክ ያለፈ የገንዘብ ስርጭት እና የመንግስት ልማት ድርጅቶች ላይ ያተኮረ የፋይናንስ አቅርቦት የማክሮ ኢኮኖሚ ሚዛን መዛባትን አስከትሏል። የዚህም መዛባት መገለጫዎች የውጭ ምንዛሬ እጥረት፣ የዋጋ ግሽበትና ለግል ዘርፉ የሚሆን የብድር አቅርቦት ውስንነት ሲሆኑ አብዛኛው የህብረተሰባችን ክፍል ከኢኮኖሚ እድገቱ ፍትሃዊ ተጠቃሚ እንዳይሆኑ ከማድረጋቸው በተጨማሪ የኢኮኖሚ እድገታችን ላይ ቀጣይነት ላይ ስጋት ላይ ጥሏል። ከዚህም በመነሳት ፓርቲያችን የማክሮ ኢኮኖሚ ሚዛን መዛባትን ለማስተካከል በቀጣይነት የተረጋጋ የማክሮ ኢኮኖሚ አስተዳደር ለመፍጠር በአቅጣጫ፣ በይዘት፣ በቅርጽ የታሰበበት የተሟላና የተናበበ የኢኮኖሚ ሪፎርም ተግባራዊ ያደርጋል። የውጭ ምንዛሬ አቅርቦትን ችግር ለመቅረፍ የውጭ ምንዛሬ የሚያስገኙ ዘርፎችን የውጭ ቀጥተኛ ኢንቨስትመንትን ማጠናከር እንዲሁም የተረጋጋ የውጭ ምንዛሬ ተመንና ስርጭትን በመከተል ለውጭ ምንዛሬ ችግር ዘለቀታዊ መፍትሄ ለማበጀት ይሰራል። የዋጋ ንረትን ለመቆጣጠር ምርታማነትን በማሳደግ አቅርቦትን በመጨመር ዋጋን ማረጋጋት፣ አላስፈላጊ ግብይት ስምሰለቶችን ማስወገድ እንዲሁም የሀገር ውስጥ ምርት ግብይት ስርዓትን ቀልጣፋና ተወዳዳሪ እንዲሆን ያደርጋል። ጤናማ የብድር ሁኔታ ለማረጋገጥና የመንግስት የፋይናንስ ስርዓት ለማጠናከር ጠንቃቃ የመንግስት የፋይናንስ ፖሊሲ መከተል፣ የግብር ገቢ መሰረትን በማስፋት የመንግስት ኢንቨስትመንት ፕሮጀክቶች ቀልጣፋና ውጤታማነትን ለማሻሻል ይሰራል። የፓርቲያችን የኢኮኖሚ ሪ ወደ ብልጽግና የሚያመደርስ መንገድ ነው። ኢትዮጵያን ቀና ለማድረግ አብረን እናቅና። ብልጽግና የነገ ፓርቲ ነው። ብልጽግናን ይምረጡ። ምልክታችን የሚበራ አምፖል ነው። አመሰግናለሁ። የሚቀጥለው ውይይት የሚያተኩረው ጥቅል ብሔራዊ ኢኮኖሚ ወይም ማክሮ ኢኮኖሚ ፖሊሲዎች ጋር ተያያዥነት ያላቸውን ጥያቄዎች እናነሳለን። በዚህ ውስጥ ሁለት ዘርፍ ያለው ነው። በመጀመሪያ ዘርፍ በኢትዮጵያ ውስጥ የተረጋጋ የማክሮ ኢኮኖሚን ከዋጋ ግሽበት፣ ከስራ አጥነት፣ ከውጭ ምንዛሪ እጥረት፣ የንግድ ሚዛኑን ከማስተካከል እንዲሁም ከድህነት ቅነሳና የምግብ ዋስትናን ከማረጋገጥ አንጻር የፓርቲውን ፖሊሲዎች ቢያስረዱን። በሁለተኛ ዘርፍ ደግሞ የመንግስትንና የግሉን ዘርፍ በኢኮኖሚ ላይ ሊኖራቸው ስለሚገባው ሚና ያለውትን የኢኮኖሚ ፖሊሲ ቢያብራሩ። እነዚህን ጥያቄዎች በስድስት ደቂቃ ውስጥ ለህዝቡ ለማስረዳት ጥረት ማድረግ ነው። ይህ የሚጀምረው ከኢዜማ ነው፣ ከዛ ብልጽግና፣ ከዛ ኢሰደፓ ነው። በዚህ መሰረት መድረኩን ለኢዜማ ሰጣለሁ። አመሰግናለሁ ሊቀመንበር። ለውይይት የቀረበው ጉዳይ ማክሮ ኢኮኖሚክ ፖሊሲ ወይም አጠቃላይ ኢኮኖሚ ነው። የዘርፉ ዓላማ የህዝብን ኑሮ ማሻሻል ሆኖ ይህን አጠቃላይ ሀሳብ ወደ ተግባር ለመለወጥ በአራት መሰረታዊ ጉዳዮች ይመነዘራሉ። እነዚህም አንደኛው ኢኮኖሚውን ማሳደግ ነው። ሁለተኛ ሰብአዊና ተፈጥሯዊ የምርት ምንጮችን እና አመንጮችን ጥቅም ላይ ማዋል። ሶስተኛው የእድገቱን ትሩፋት በፍትሐዊነት ለዜጎች እንዲዳረስ ማስቻል እና አራተኛው የዋጋ ስግነትን ማረጋገጥ ናቸው። እነኚህ ናቸው የማክሮ ኢኮኖሚ መሰረታዊ ግቦች እና ዓላማዎች። ኑሯችንን በማሻሻል በምናደርገው ጥረት ሁለት ተጨማሪ ተግዳሮቶች በተገቢው ጥንቃቄ መመራት ይገባቸዋል። አንደኛው ኢትዮጵያ ከሌሎች ሀገራት ጋር የምታደርገው ኢኮኖሚያዊ ግንኙነት ሉዓላዊነቷን በማያስደፍርና የህዝቡን ነጻነት ለአደጋ በማያጋልጥ ሁኔታ መከናወኑን ማረጋገጥ ሲሆን፣ ሁለተኛው ህዝቡ ኑሮውን ለማሻሻልና ልማቱን ለማፋጠን በሚያደርገው ጥረት የአካባቢውን የተፈጥሮ ሚዛን ሳይናጋ ለሚቀጥለው ትውልድ ማውረስ ነው። በማንኛውም መመዘኛ ዛሬ የኢትዮጵያ አስቸጋሪ ሁኔታ ውስጥ ነው ያለችው። መሰረታዊ ፍላጎት ማሟያ በተለይም የምግብ እህል እጥረት የነገሰባት፣ በዚህም ምክንያት የዋጋ ንረት የሚጋልብባት፣ የጎደለውን ለመሙላት ከውጭ መሸመት ግድ የሆነባት፣ በሚፈለገው መጠን ለመግዛት እጅ ያጠራት፣ ስለዚህም ወሳኝ ምርቶችን የምትሸምተው በብድር በመሆኑ የውጭ ዕዳ የተከመረባት፣ ይህ አልበቃ በማለቱም
የዜጎችን ህይወት ለማትረፍ ለልመና የተደረገች ኢትዮጵያ ነች ዛሬ ያለችው። እንዴት ነው ለዚህ የበቃ ነው? ለዚህ ውርቀትና ውርደት የበቃ ነው? ባለፈው ግማሽ ምዕት ዓመት ከወሬ ያላለፈ ልማት በሀገራችን ባለመካሄዱ ነው። እኔ ተማሪ ሆኜ ገጠር ኗሪው 85% ከተማ ኗሪው 20% ነበር። ዛሬ ገጠሬው ያኔ ታዲያ ገጠሬው 20 ሚሊዮን ከተማው 24 ሚሊዮን በአጠቃላይ የኢትዮጵያ ህዝብ 24 ሚሊዮን ነበር። ዛሬ ገጠሬው ወደ 80 ሚሊዮን አድጓል። ያኔ ወደ ውጪ የምንሸጠው የዛሬ 50ና 60 ዓመት በፊት ቡና፣ የቆዳና የቅባት እህሎች ነበሩ። ዛሬ አዲስ የተጨመረው ጫት ነው። አማራጭ ስራና የገቢ ምንጭ ባልተፈጠረበት ሁኔታ ተጨማሪውን 90 ሚሊዮን ህዝብ የሚያስተናግደው ያው የፈረደበት ግብርና ነው። በመሆኑም ይህ ኢኮኖሚ መለወጥ አለበት። ከሌሎች ሀገሮች ልምድ እንደተማርነው የለውጡ ምንጭ የግሉ ክፍል ነው። ከዚህ አኳያ የሀገራችንን ሁኔታ ስንፈትሽ ኢኮኖሚውን የማሳደግ ኃላፊነት ለመሸከም የሚችል የግል ክፍል የለንም በአሁኑ ጊዜ። ሁለተኛው ተግዳሮት ኢኮኖሚያችንን ገበያ አልባ መሆን ነው። 80% የሚሆነው ህዝብ አንድ አይነት ተመሳሳይ ምርት እያመረተ ኑሮ ከእጅ ወደ አፍ ባልተሻገረበት ሀገር የገበያ ኢኮኖሚ ሳይሆን ገበያ መኖሩ ራሱ በጣም ይገርማል። ስለዚህም ገበያው መፈጠር አለበት ማለት ነው። ገበያው የሚፈጠረው የግሉ ክፍል እየዳበረ አማራጭ የገቢ ምንጮች እየተፈጠሩ መዋቅራዊ ለውጥ ሲኖርና የምርት አይነቶችና አምራቾች ሲበዙ ነው። ኢኮኖሚውን ለማልማት የግሉ ክፍል ለመፍጠርና የገበያ ኢኮኖሚ ለመገንባት የመንግስት ሚና ወሳኝ ነው። ካለ መንግስት ተሳትፎ አመራርና እገዛ የሀገራችንን ኢኮኖሚ በጭራሽ ማሰብ አይቻልም። የኛ አገር ኢኮኖሚ ብቻ ሳይሆን የሁሉ ዛሬ ዳብረው የሚገኙት በልጽገው የሚገኙት አገሮች በሙሉ አሜሪካን፣ አውሮፓን አገሮች፣ እንግሊዝ፣ ጃፓን፣ ኮሪያ፣ ቻይና በሙሉ በመንግስት እገዛና እርዳታ ነው ለዚህ ደረጃ የበቁት እንጂ የግሉ ክፍቻ በሚሰራው ስራ አይደለም። ስለዚህም ከዚህ የምንማራቸው ትምህርቶች በዋናው በመሰረቱ መንግስት የግሉን ክፍል መፍጠር ይኖርበታል። የግሉን ኢኮኖሚ ማሳደግ ይኖርበታል። የግሉ ኢኮኖሚ አድጎ ሲያበቃ የሀገርን ማሳደግ ብቃት ላይ ሲደርስ ቀስ በቀስ መንግስት ከዛ ከተሳትፎ ይወጣል ማለት ነው። ለመደምደም ኢዜማ በተለያዩ ዘርፎች ያለው አዋቂዎችን አሰባስቦ አገሪቷ ያሉባትን ዘርፈ ብዙ ችግሮችን በማጤን መፍትሄዎችን አመንጭቶ መተግበሪያ ስልቶችን ቀይሶ ዝግጅቱን አገባደዋል። ኢዜማ መስከረም 23 ቀን የመንግስታዊ ኃላፊነቱን ተረክቦ መስከረም 24 ቀን ጀምሮ ርዕዩን እውን ለማድረግ በተጠንቀቅ እየጠበቀ ነው። ስለዚህ የኢትዮጵያ ህዝብ ለዚህ ሊያበቃን ምረጡን። ብልጽግና አመሰግናለሁ። የተከበረው የኢትዮጵያ ህዝብ እንደሚያውቀው የብልጽግና ፓርቲ ከፍተኛ የውርስ ዕዳ የወረሰ ፓርቲ ነው። የሀገራችን ኢኮኖሚ ከፍተኛ የዕዳ ጫና፣ የውጭ ምንዛሬ እጥረት፣ የዋጋ ግሽበት፣ የሀብት ብክነት፣ ደካማ የግል ዘርፍ፣ ለአደጋ የተጋለጠ የፋይናንስ ስርዓት፣ የኢኮኖሚ እድገት አቅሙ ተንኮታክቷል፣ አብክቶለታል የተባለ ኢኮኖሚ ነበር የተረከበው። የብልጽግና ፓርቲ በመጀመሪያ ኢኮኖሚን ለማረጋጋት የዕዳ ሽግሽግና እፎይታን፣ የንግድ ብድር ማስቆምን የመሳሰሉ እርምጃዎችን ከወሰደ በኋላ ቅድም ጓደኛዬ አቶ ማሞ እንዳነሳው ዘርፈ ብዙ እይታ ያለው የማክሮ ኢኮኖሚ ማሻሻያ፣ የዘርፍ ማሻሻያ፣ መዋቅራዊ ማሻሻያን የያዘ የሀገር በቀል ኢኮኖሚ ማሻሻያ ዘርግቶ ተግባራዊ እያደረገ ቆይቷል።
ፓርቲያችን ባለፉት 3 አመታት በዚህ ማሻሻያ ምክንያት ወሳኝ የሆኑ ድሎችን አግኝቷል። ለምሳሌ ቅድም ለተነሳው የኢትዮጵያ ኢኮኖሚ የዕዳ ጫና የከበደው ኢኮኖሚ ነበር። ዛሬ በጥቅል ኢኮኖሚ ሲለካ የኢትዮጵያ የዕዳ ጫና ከ60 ወደ 50.4 ዝቅ ብሏል። 8 percentage points ያል ማለት ነው። የኢትዮጵያ የውጭ ንግድ እንደተባለው የዋልዮሽ ጉዞ ላይ የነበረ ነው። 3 ቢሊዮን አልደርስ ብሎ ሲታተር የነበረ ነው። በኮሮና ኢኮኖሚ ውስጥ እንኳን ይያለን ኤክስፖርታችንን የውጭ ንግዳችንን ማሳደግ ይችላል። ከዚህ በላይ ግን ቅድም ተከበሩ ፕሮፌሰር ፍቃዱ እንዳሉት የተወሰኑ ምርቶች ላይ ተንጠልጥሎ የነበረውን የኢትዮጵያ የውጭ ንግድ ለማስፋት በርካታ ስራ መስራት ጀምረናል። ዛሬ በተለያዩ የኢትዮጵያ ክፍሎች የተከሉ ያሉ አቮካዶ፣ ፓፓያ በሚቀጥሉት 2 አመታት ውስጥ ቡናን የሚገዳደር የኤክስፖርት አቅም እየፈጠሩልን ይገኛሉ። በአጠቃላይ የገቢ ማመንጨት አቅማችንን ለማሳደግ በሰራነው የፖሊሲና የአስተዳደር ማሻሻያ የገቢ አቅማችን በከፍተኛ ሁኔታ ተሻሽሏል። በ2010 235 ቢሊዮን አካባቢ የነበረው ገቢ ዛሬ ወደ 386 ቢሊዮን አድጓል። የ61.8% እድገት ማለት ነው። በሌላ በኩል መንግስት ሁሉን ነገር ያውቃል በሚል ሳቤ የግሉን ዘርፍ አግልሎ የቆየውን የኢትዮጵያን ኢኮኖሚ የግሉን ተሳትፎ በማሳደግ የብልጽግና ፓርቲ ለምሳሌ የብድር አቅርቦት የግሉ ዘርፍ የአንበሳውን ድርሻ እንዲይዝ አድርጓል። በሌላ በኩል የግሉ ዘርፍ የሚለው እይታ አርብቶና አርሶ አደሩንም ያካተተ መሆናል በሚል ሳቤ በግብርና ዘርፍ በሰራነው ስራ አርብቶና አርሶ አደራችን ዛሬ ኢትዮጵያን መመገብ ሳይሆን ለዓለም ማቅረብ የሚችል አቅም እንዳለው ባለፉት 2 አመታት በሰራናቸው ተጨባጭ ስራዎች አሳይቶናል። ከዚህ ተነስተን ነው እንግዲህ በሚቀጥሉት 5 አመታት የኢትዮጵያ ኢኮኖሚ ከየት ወዴት እንደደረሰልን የሚለቀቅ ይዘን በአጠቃላይ ደግሞ እንደ ሀገር የ30 አመት የ40 አመት ራዕይ ያስፈልገናል። ቀድም ፕሮፌሰር እንዳነሱት እንደ ኮሪያዎቹ እንደ ቻይናዎቹ ምሳሌ መሆን የምትችል ሀገር መሆን አለባት። የብልጽግና ተምሳሌት አፍሪካዊት መሆን አለባት በሚል ሰፊ እቅድ የዘረጋ ነው። የማክሮ ኢኮኖሚ ሚዛኑ ላይ ነበሩትን ችግሮች ከማስተካከል አንጻር በተለይ የዋጋ ግሽበትን በተመለከተ ትልቁ የኢትዮጵያ ኢኮኖሚ ችግር ምርትና ምርታማነት ነው በማለት የትኛውም መሬት ሳይታረስ ማረር የለበትም የሚለውን የመሪውን ጥሪ የተቀበለ ወጣት የተማረ አርሶ አደር አርብቶ አደር ዛሬ በተለያዩ የኢትዮጵያ ክፍሎች ከፍተኛ የምርት ማምረት ውስጥ ገብቶ ነው የሚገኘው። በአጠቃላይ በእኛ ግምገማ በተረጋጋ የማክሮ ኢኮኖሚ ውስጥ የኢትዮጵያን እድገት ማስቀጠል እንደሚቻል፣ የኢትዮጵያ የእድገት አቅም ገና ያልተነካ ብዙ ያልወጣለት መሆኑን ባለፉት 2 አመታት ስላየን ነው ብልጽግና ለኢትዮጵያ ይገባታል፣ የኢትዮጵያ ህዝብ በጋራ ተባብሮ የኢትዮጵያን ብልጽግና ለማረጋገጥ ብልጽግናን መምረጥ አለበት ብለን በአክብሮት ጥያቄ ያቀረብ ነው። የቀረውን ደቂቃ ለአቶ ማሞተዋለሁ። አንድ ነገር ለመጨመር የግል ዘርፉን ተሳትፎ እና የመንግስትና የግል ዘርፍ ትብብርን በተመለከተ በእኛ እምነት አሁን ባለው ሁኔታ መንግስት የራሱን ኃላፊነቶች ሁሉ ተወጥቶ ገበያውን ሙሉ በሙሉ ለነፃ ውድድር ቢተው የግል ዘርፉ የሚፈለገውን ቅልጥፍናና ውጤታማነት በአጭር ጊዜ ያመጣል ብለን አናምንም። ስለሆነም የምንገነባው ኢኮኖሚ በመንግስት የግል ዘርፉን በሚደግፍ ሁኔታ፣ የግል ዘርፉ ደግሞ ሀብት በመፍጠር ላይ እንዲያተኩር ያስፈልጋል። ከዚህ አኳያ መንግስት እንደ ሁኔታው በተመረጠና ስትራቴጂካዊ በሆነ መንገድ ገበያ ውስጥ ጣልቃ እየገባ በማምረት ተግባራት ሊሳተፍ እንደሚችል እኛም እንቀበላለን። ዋናው ነገር በሂደት የግል ዘርፉ ተሳትፎ እየጎለበተ መሄድ መቻል አለበት። በአሁኑ ሰዓት ግን በግል ዘርፉ ብቻ ኢኮኖሚው የሚፈለገውን ውጤታማነትና ምርታማነትን እንደማያመጣ የታወቀ ነገር ነው። ቁልፉ ነገር መንግስት ኢኮኖሚ ውስጥ ጣልቃ በሚገባበት ጊዜ ምን መርሆችን መከተል አለባቸው የሚለው ነጥብ ነው። ከዚህ በፊት ከነበረው አካሄድ የሚለየው ከዚህ በኋላ መንግስት በአትራፊ በሆኑ በማምረት ተግባራት ላይ ተሳትፎ በሚያደርግበት ጊዜ ዲሲፕሊንድ በሆነ መልኩ እንዲያከናውን አቅጣጫ ተሰጥቷል። ለምሳሌ ከዚህ በኋላ የሚጀመሩት ፕሮጀክቶች አሳማኝ በሆነ የኢኮኖሚ አዋጭነት ጥናት ሊደረግባቸው እንደሚገባ፣ መንግስት ጣልቃ ከመግባቱ በፊት በዘርፉ ጣልቃ በሚገባበት ዘርፍ የግል ዘርፉ ገበያ ውስጥ ሊሳተፍ ይችል እንደሆነ መጀመሪያ መመርመር እንዳለበት፣ መንግስት ጣልቃ ከገባ በኋላ ፕሮጀክቶቹ ጠንካራ በሆነ እና ቅርብ በሆነ እና ፕሮፌሽናል በሆነ የግምገማ ስርዓት ማለፍ እንዳለባቸው በዛም ሊተዳደሩ እንደሚገባ እና በመጨረሻም ከግል ዘርፍ ጋር የሚደረገው ትብብር የሸሪኮች ካፒታሊዝም እንዳይፈጥር እና
የተራጀ ለብነት እንዳይኖር ግልጽ እና የተሻለ ቁጥጥር ስርዓት እንዲኖር ያደርጋል። የኢኮኖሚ አመራራችን ቀደም እንዳልኩት በመንግስት ደጋፊነትና በግል ዘርፉ ሀብት ፈጣሪነት በጋራ የሚከናወን ነው ማለት ይችላል። የኛ የኢኮኖሚ ፖሊሲያችን ያለፈውን የኢኮኖሚ አፈጻጸም ያጠናል። የኢኮኖሚውን አፈጻጸም ስናየው የሀገሪቱ ኢኮኖሚያዊ ህይወት በህገ ወጡና መጠነ ሰፊ የኢህአዴግ ቢዝነስ እንቅስቃሴዎች የበላይነት ተይዞና በመንግስታዊ ሙሰኝነት ተበክሎ በመላው ሀገሪቱ ማህበራዊና ኢኮኖሚያዊ ፍትህ በመጥፋቱ ብዙሃኑ ህዝባችን እጅግ ለገፋ ድህነትና የኑሮ ጉስቁልና ተዳርጎ ኢሚንት ያህሉ የኢህአዴግ አባልና አጋር የሆነው ባለሀብትና የውጭ ኢንቨስተር በሀገሪቱ ላይ መጠነ ሰፊ ብዝበዛ በከተማና በገጠሩ መሬት በመቀማት ጭምር እንዲያካሄዱ ሁኔታዎች ተመቻችቶላቸው ነበር። በዚህም የተነሳ ብዙ ነገሮች እንደተበላሹ እሙን ነው እና የምንወስደው የፖሊሲ እርምጃዎች እነዚህን የሚያስተካክሉ ይሆናሉ። እነዚህም የሚስተካከሉት የግል ዘርፉን በማስፋት የግል ንብረት እንዲሰፋ ሁሉን ነገር በማመቻቸት የሚቻለውን ሁሉ በማመቻቸት መንግስትም በራሱ ሚና በተመጠነ መልኩ በኢኮኖሚው ፍትሃዊ ሊያደርግ በሚችል በሚያደርግ መልኩ ጣልቃ በመግባት የሚያስኬደው ይሆናል። በሀገራችን ስለ የዋጋ ንረት ማንሳት ያስፈልጋል። በሀገራችን እየተባባሰ ያለው ከፍተኛ የዋጋ ንረትና የገንዘብ የመግዛት አቅም መዳከም ችግሮችን ለማስወገድ የሚያስችሉ እርምጃዎች መንግስት ይወስዳል። መጀመሪያ ኢኮኖሚውን በአግባቡ መምራት ያስፈልጋል። ኢኮኖሚ ስንመራ ደግሞ ሊከሰቱ የሚችሉ ችግሮች የኢኮኖሚ አጉል ነገሮች እንዳይበራከቱ ሊያደርጉ የሚችሉትን ከወዲሁ ገምተን ወስደን ያንን ሊያባብሱ የሚችሉ ነገሮች የሚቀንሱ እርምጃዎችን በመውሰድ ልንከተል ይገባል። ወደኋላ ያለውን አፈጻጸም ስናይ የዚህ አይነት ነገር እንደተጓደለ ይሰማናል። የስራ ፈጠራን በተመለከተ ደግሞ የስራ አጥነት ችግር በዘላቂነት ለማስወገድ የስራ እድል የሚፈጥሩ የስራ መስኮችን ይሄ በጥቃቅን በአነስተኛ እና በመካከለኛ የንግድ የኢንዱስትሪ ተቋማት የሚበለጽጉ ይሆናሉ። እነዚህም በራስ አገዝና በግል ባለሀብቶች አማካኝነት በመላው የገጠርና የከተማ አካባቢዎች እንዲስፋፋና በፍትሃዊነት እንዲዳረሱ ይደረጋል። ከዚህ ጋር ተያያዥ ሌሎች አብረው ሊሄዱ እርምጃዎች ይወሰዳሉ። የውጭ ምንዛሪን በተመለከተ የውጭ ምንዛሪ ቀውስ በሀገራችን እንዳለ እሙን ነው። ዛሬ አንድ ዶላር ከስንት ነው? ከ40 ያው በገበያ ያለው ይታወቃል። እና የውጭ ንግድ ምንዛሪን ለማሻሻል አስፈላጊ እርምጃዎች ይወሰዳሉ። ከነዛ እርምጃዎች የውጭ ምርቶችን ማብዛት ነው። የውጭ ምርት ሳያዘጋጁ የውጭ ምንዛሪ ተመን እየቀነሱ የውጭ እቃዎች እየተወደዱ ሲመጡ የሀገር ውስጥ እቃዎችም አብረው እየተወደዱ የኑሮ ውድነትን አባብሰዋል። ስለዚህ በውጭ ምንዛሪ በተመለከተ ተገቢው አመራር የምንሰጥበት ይሆናል። መንግስትን በተመለከተ በኢኮኖሚ ውስጥ ያለው ቀጥተኛ ሚና ገደብ ያለበት ሆኖ መሰረተ ልማቶችን በመዘርጋትና የግሉ ኢኮኖሚ በማይገባባቸው ትላልቅ ልማቶች ውስጥ ይሳተፋል። የውጭ ሀገር ባለሀብቶች ዘመናዊ ቴክኖሎጂን የሚያስተዋውቁ ስራ አጥነትን ለመቅረፍ የሚያስችሉ የአካባቢን ብክለት የማያስከትሉና ለሀገራችን ልማት ተገቢውን ጥቅም በማስገኘት ለሀገሪቱ በሚጠቅም መልኩ በሀገሪቱ ኢኮኖሚ ውስጥ እንቅስቃሴ እንዲሳተፉ ይደረጋል። ኢንዱስትሪዎችና ፋብሪካዎች በተወሰኑ አካባቢዎች ብቻ ሳይከማቹ በተደራሽነትና የስራ እድል መፍጠር በሚያስችል መልኩ በሁሉም የሀገሪቱ ክፍሎች እንዲቋቋሙ ይደረጋል። ግብርናና ኢንዱስትሪ በተመጣጠነ የኢኮኖሚ ፖሊሲ ተመስርተው እርስ በርሳቸው በመመጋገብ ሚዛናዊ በሆነ የእድገት ሂደት ይመራሉ።
ሌላው መመለስ አለበት የድህነት ቅነሳን አስመልክቶ ነው። ድህነት ቅነሳን አስመልክቶ እርሻዎች፣ ግብርናዎች በግሉም በተለይ ደግሞ መካናይዝድ የሆኑ ዘመናዊ ቴክኖሎጂ ለሀገር የሚያስተዋውቁ በተለይ በግል ባለሀብቱ በተለይ በውጭ እንዲገባ የሚፈቀድበት ሁኔታ ይፈጠራል። የስራ እድል በመፍጠር ረገድ ቅድም እንዳልኩት በጥቃቅን በአነስተኛ እና በመካከለኛ ኢንዱስትሪዎች የንግድም ሆኖ ሌሎች ንግድ ነክ ተቋሞች እንዲስፋፉ ተገቢውን ማበረታቻ እንዲሁም አስፈላጊውን ትምህርትና ስልጠና በመስጠት የምናሳድገው ይሆናል። አመሰግናለሁ። በጣም ጥሩ። አሁን ወደ ሁለተኛው ዘርፍ ጥያቄዎች ነው የምንሄደው። በዚህ ዘርፍ ውስጥ የሚካተቱት ስራ ተጾታና ወጣቶች ጋር ተያያዥነት ያላቸውን ጥያቄዎች አንስተን ነው የምንወያየው እና ፓርቲዎቹ ለኢትዮጵያ ሕዝብ ያላቸውን የፖሊሲ አማራጭ ሐሳቦችና ፕሮግራሞችን በማስረዳት ይጠቀማሉ። ለዚህ የተመደበው ጊዜ 4 ደቂቃ ነው። ጥያቄዎቹ የሚከተሉት ናቸው። የጾታ እኩልነትንና የሴቶችን የኢኮኖሚ ተጠቃሚነት ለማረጋገጥ የሚረዳ ምን ፖሊሲ አላችሁ? በሁለተኛ ደረጃ በሀገሪቱ በከፍተኛ ሁኔታ እየጨመረ ካለው የወጣቶች ቁጥር ከስራ አጥነትና ከህገወጥ የሰዎች ዝውውር ጋር ተያይዞ ያሉትን ተግዳሮቶች ለመወጣት ያላችሁን የፖሊሲ ሐሳብ ቢያብራሩ። አሁን የምንጀምረው ከብልጽግና ፓርቲ ከዛ ቀጥሎ የሰደፓ እና ኢዜማ ነውና ለብልጽግና መድረኩ ልስጥ። አመሰግናለሁ ኩር ሰብሳቢ። በእኛ እይታ ወጣቱ ሀገር ተረካቢ ሳይሆን የሀገር ባለቤትና አመሪ ነው። የስራ ተጾታ ጉዳይ የችሮታ ጉዳይ ሳይሆን የኢኮኖሚ አቅምን የማውጣት ጉዳይ ነው ብለን ነው የምናየው። ከዚህ አንጻር የብልጽግና ፓርቲ በተለይም በስነ ጾታ ጉዳይ ላይ ወሳኝ እርምጃ ወሰደ ፓርቲ ነው። የኔ ልጅ ባለችኝ ጉዳይ ለጀምር ባለፈው ጊዜ ሚኒስትሮች ተሹመዋል 50% ፕሬዚዳንቷ ሴት ሆነዋል ብዬ የዘጠኝ ዓመት ልጅ ነች ስነግራት ያለችኝ ነገር ለምንድን ነው ከዚህ በፊት እኩል ያኖሩት ብላ ነው የጠየቀችኝ። የሚመጣው ትውልድ የሴቶችን እኩልነት እንደ ችሮታ የሚያይ ሳይሆን እንደ መብት የሚጠይቅ ስለሆነ ይህንን አቅም ማውጣት አለብን ብለው ነው ብልጽግና የሚያምነው። ዛሬ ደረታችንን ሞልተን የኢትዮጵያ ግብርና ተነቃክቷል። ግብርናን የጀመርነው አሁን ነው። ፕሮፌሰር ቅድም እንዳነሱት ለ50 ዓመት በወሬ ብቻ ሲወራ የቆየውን ግብርና ዛሬ ነው የጀመርነው ያልነው። በኢትዮጵያ አርብቶ አደርና አርሶ አደር ወጣት ተማምነን ነው። ምግብ ዋስትና የሉዓላዊነት ጉዳይ ነው። ለምሳሌ ይህንን እየቀየረ ያለው ወጣቱ አርብቶ አደር ነው። ስንዴ ማምረት አለብን፣ ከውጭ መግባት የለበትም፣ 3 ዓመት መፍጀት የለበትም፣ በአንድ ዓመት እንጨርሳለን ብሎ የክረምት እርሻን ብቻ ሳይሆን በበጋ እያረሰ ያለው ወጣቱ ነው። ይሄን አምራች ኃይል እንደ ሀገር መሪ እንደ ሀገር ባለቤት ነው ማየት ያለብን ብሎ ብልጽግና ያምናል። ለዚህም በእያንዳንዱ የኢኮኖሚ ፕላን ውስጥ ብልጽግና የስራ ተጾታ ጉዳይ ሜንስትሪም እንዲሆን ማዕከል እንዲሆን አድርጓል። ወጣቶችን በተመለከተ በእኛ እይታ የኢትዮጵያ ኢኮኖሚ ትልቅ የእድገት አቅም አለው። ዛሬ የተሰደዱ ያሉ ወጣቶች በየአካባቢው የሚፈሰውን ውሃ በመስኖ በተለያዩ አማራጮች ጠልፈን ወደ ስራ ብናስገባቸው ለራሳቸውም ተርፈው ለቤተሰቦቻቸውም ለሀገራቸውም ውጤት ሊያመጡ ይችላሉ ብለን እናምናለን። በሌላ በኩል በተደራጀ በተናበበ መልኩ ተምረው እውቀት አግኝተው ሌላ ቦታ ሊሰሩ የሚፈልጉ ወጣቶችንም እድሉን ማስፋት አለብን ብለን እናምናለን። ይህንንም በተደራጀ መልኩ እየሄድንበት ነው ያለው። የውጭ ምንዛሪ ጥረት፣ የዋጋ ግሽበት ተነስቷል። በእኛ እይታ የእነዚህ ጉዳዮች ሁሉ መፍትሄ ምርትና ምርታማነትን ማሳደግ ነው፣ የኢትዮጵያን ወጣት ወደ ስራ ማስገባት ነው። በዚህ ረገድ ሰፋፊ ስራዎች ሰርተናል። ለምሳሌ የፋይናንስ ስርዓታችንን ጸረ አርሶ አደርና አርብቶ አደር የነበረውን በማዘመናችን በማስተካከላችን ዛሬ ተበጣጠሰ ተብሎ የሚወራለት መሬት ላይ አርሶ አደሩ በኩታ ገጠም ተሰማርቶ ከፍተኛ ስራ እየሰራ ይገኛል። በሚቀጥሉት 5 ዓመታት ይህንን አቅም ሙሉ በሙሉ ካወጣን የኢትዮጵያ ወጣት ለራሱም ለልጆቹም የተሻለ ኢትዮጵያ ይተዋል ብለን ነው የምናስበው። በሌላ በኩል በተለያዩ የድሮ ታሪክ ትርክት የተወጠረው ወጣት ለዚች ሀገር የሚያዋጣው ከቂም በቀልና ቁርሾ ወጥተን
በጋራ ለሁላችንም የምትሆን ሀገር ስንገነባ ነው ብሎ ብልጽግና ያምናል። ለዚህ ነው ወጣቱን በአዲስ አታይ በወንድማማችነት መንፈስ ሁላችንም አንድ ሀገር ነን ያለን፣ የተለያየ ብሔር አለን፣ የተለያየ ቱባ ባህል አለን፣ እነዚህን ባህሎች ይያዳበርን በጋራ ሀገር እንገባ ሚለው ብልጽግና የሚታየው አሸንዳን ለማክበር መቀሌ የምትሄድ ሴት ወጣት፣ ፍቼን ለማክበር አዋሳ የሚሄድ፣ መስቀልን ለማክበር እረቻን ለማክበር አዲስ አበባ ላይ የሚገናኝ ወጣትና ሴት ነው የሚታየው። ሴቶቻችን በዛሬ ተደራጅተው በአንድ ላይ ቅመማቅም እያመረቱ እዚሁ ሸዋ ውስጥ ብናይ ኤክስፖርት ለማድረግ የዘጋጁ ይገኛሉ። ያንን የማምረት አቅም ያወጣው የብልጽግና ፓርቲ የኢትዮጵያ የኢኮኖሚ አቅም ትልቅ ነው። ሴቶች ወጣቶች ካልሳተፉበት ኢኮኖሚያችን ሊያድግ አይችልም ብሎ በተግባር ለዛ የተመቻቸ ፖሊሲ ስላዘጋጀ ነው። ስለዚህ ኢትዮጵያ ሴቶችና ወጣቶች ብልጽግናን ምረጡ። አመሰግናለሁ። ስነ ጾታና ወጣቶችን በተመለከተ የስነ ጾታ እኩልነት ወሳኝ በመሆኑ ሴቶች በሁሉም መልኩ ከቁጥር ያለፈ ተሳትፎ ኖሯቸው ከወንዶች እኩል ትምህርት፣ ስራና ክፍያ የማግኘት እድል፣ ሀብትን ማፍራትን፣ የንብረት ባለቤት መሆን፣ የመውረስ እና የማውረስ መብት ይኖራቸዋል። የእኩልነት መብታቸውን ለማጎልበት የትምህርት የስልጠና እድሎች እንዲያገኙ ይደረጋል። በሴት ልጆች ላይ የሚደርሱትን ትንኮሳዎች፣ ያለ እድሜ ጋብቻና ግርዛትን የመሳሰሉ ጎጂ ባህሎችን እንዲቀሩ የሚያደርጉ ጠንካራ ተቋማትን በመፍጠር ጥብቅ እርምጃዎች ይወሰዳሉ። ወጣቱን በተመለከተ በተለይ ከሱስ አጠቃቀም አንጻር በተለይ ጫት ላይ ደንብ ማውጣት በጫት አጠቃቀም ላይ ደንብ ማውጣት እንደሚያስፈልግ እናምናለን። በጥናት ላይ ተመርኩዘን የጫት አጠቃቀም ላይ ወጣቶቻችን ብቁ ዝግጁ ዜጋ እንዲሆኑ እኛ አሳስበናል፣ ይመለከተናል። በዚህ ላይ እንሰራለን። የሀገራችን ወጣቶች በአሁኑ ወቅት በሀገራችን ተንሰራፎ የሚገኘው የኢኮኖሚያዊና ማህበራዊ ችግር ሁሉ ገፈት ቀማሾች ሆነዋል። ወጣቶች ለኢትዮጵያ ችግር ዋነኛ ሰለባ ስለሆኑ እየደረሱባቸው ያሉትን የስራ አጥነትና የኑሮ ውድነትን ችግሮች በዘላቂነት ለማስወገድ የሚያስችሉ የስራ እድል የሚፈጥሩ መርሃ ግብሮችን በማውጣት ፕሮጀክቶችን እየቀረጹ ስራ ላይ በማዋል ችግሮቹ መፍትሄ እንዲያገኙ ይደረጋል። ለወጣቶች አማራጭ የስራ እድል መፍጠር የሀገራቸው ልማትና እድገት አካል እንዲሆኑ የሚያስችል ስርዓት ይዘረጋል። ወጣቶቹ የተለያዩ አጋጉል ሱሶች ሰለባ እንዳይሆኑ ብርቱ ጥረት ይደረጋል። በአእምሮና በአካል እንዲዳብሩ የሚያገለግሉ የመዝናኛ የስፖርትና የእውቀት ማዕከላት እንዲስፋፉ ይደረጋል። በተለያዩ የስራ መስኮች መሰማራት የሚያስችላቸውን ክህሎት የሚያስጨብጥ ትምህርትና ልምድ የሚያገኙበት ስርዓት እንዲኖር ይደረጋል። ከፍተኛ የሀገራችን ሕዝብ ቁጥር በወጣቱ የተያዘ በመሆኑና የሚፈልጓትን ሀገር ፈጣሪዎች እንደመሆናቸው መብታቸውም ስለሆነ በፖለቲካዊ በኢኮኖሚያዊና ማህበራዊ ጉዳይ ስፍራና ድምጽ እንዲኖራቸው ይደረጋል። ኢሶዴፓ የመንግስት ስልጣን ሲይዝ አያገባህም፣ ድምጽ የለህም፣ ቦዘኔ ነህ፣ የፈለገውን ያህል ለሀገራቸው ልማት ተሳትፎ ቢኖራቸውም ጊዜ ተጠብቆ የሚታሰሩ፣ የሚገደሉ፣ የሚጠፉ ሳይሆኑ ሀገራቸውን የሚፈጥሩ የሚፈልጓትን ነገን ዛሬ ላይ ኖረው የሚሰሩ የሀገራቸውን ንጋት ከሌላ እጅ የማይጠብቁ ንጋቱ የኢትዮጵያ ንጋትና ተስፋ በወጣቱ እጅ ስለሆነ ወጣቱ ቦታ ተሰጥቶት በሚገባው የመንግስት አካል ሆኖ የውሳኔ አካል ሆኖ የቀበሌዎች አካል ሆኖ የወረዳዎች አካል ሆኖ ወደፊት እንዲመጣ ይደረጋል። የኢትዮጵያ ወጣትና ሴቶች ኢሶዴፓን ምረጡ። ከኢሶዴፓ ጋር ወደምትፈልጉት ንጋት ትደርሳላችሁ።
ምልክታችን የእጅ ባትሪ ነው። አመሰግናለሁ። ቀደም በሁለቱም በኩል እንደተነሳው ሴቶችም ወጣቶችም የሀገር ባለቤት ናቸው ከሚል ተነስተዋል። በርግጥ ወጣቱ የሀገር ባለቤት ነው። እስካሁን ግን በጣም ወጣቱም እንደሚያቀው የሀገር ባለቤት ሆኖ ያቀም። ስለዚህ የሀገር ባለቤትነት መገለጫዎቹ ወጣቱ ላይ ደርሰውታል የሚለው ነገር ጥያቄ ሆኖ ያለ። ሴቶችም ላይ እንደዛው ሴቶች የሌሉበት እድገት አይደለም የሚል በዚህ በኩል ሰምቻለሁ። ግን ወደፊት ሴቶችን ለማሳደግ ሴቶች ወደ ፖለቲካው እንዲገቡ የሚደረጉ ነገሮችን ገለጻ አርጓ ላይ ይሁን ብዬ ነው። እንደኔ እንደ ፓርቲ እንደ ኢዜማ ማስመጣ ግን ሴቶች መሰረታችን ማህበራዊ ፍትህ ስለሆነ ማህበራዊ ፍትህ ማለት ሁሉን ያካተተ ፍትሃዊ የሆነ የሀብት ክፍፍል ሀገራችን ላይ በሚኖርበት ሁሉ ፍትሃዊ የሆነ ክፍፍል እንዲኖረን ማድረግ ነው ብለን እናምናለን። ስለዚህ ሴቶች የሌሉበት ማህበራዊ ፍትህ አይደለም ብለን ስለምናምን የማህበራዊ ፍትህ እጦት አለባቸው ብለን እናምናለን ሴቶች። ስለዚህ ያን ያጡትን የማህበራዊ ፍትህ እንዴት ማግኘት ይችላሉ የሚለውን ከኢኮኖሚው አንጻር ለማየት ሞክራለን። አንደኛ ለሴቶች ብድር ማመቻቸት መቻል አለብን። አሁን ባንኮቻችን እንደምናየው ሴቶችንም ወጣቶችንም አንድ ላይ ማያያዝ እንችላለን። ሀብታምን ሀብታም የሚያረጉ ድሃን ድሃ የሚያረግ የብድር ስርዓት ነው ባንኮቻችን ያለው፣ የምታውቁት ነው። ሀሳብ ያለው ሰው ባንክ ሄዶ መበደር አይችልም። ለመበደር ባንክ ሄደን ለመበደር ቤት ወይ መኪና ወይ ደግሞ የተለያዩ ሴቶች ያለው ሰው ነው ሄዶ መበደር የሚችለው። ስለዚህ ለወጣቶችም ለሴቶችም ይሄ ምቹ የሆነ ነገር አይደለም። ያን የሚያክል ነገር ካለ ኢንቨስት ማድረግ ይችላል ማለት ነው። ሶ የሌለው ሀሳብ ያለው ሰው ወደ ኢኮኖሚ ወደ ሀገሪቷ ኢኮኖሚ የመቀላቀል እድሉ ዝቅተኛ ስለሆነ የብድር ስርዓታችን መስተካከል አለበት ብለን እናምናለን። በተለይ ደግሞ ለሴቶች የብድር ስርዓታችን እናስተካክላለን። ሌላ በሴቶች የሚመሩ የንግድ ተቋማት በተጠና መልኩ የታክስ ቅነሳ እናረጋለን። ይሄ ማለት ለትርፍ አንዳንዴ ለትርፍ የማይቋቋሙ እንደ የሶሻል ኢንተርፕራይዝ አይነት ነገሮች አሉ። አሁን ለምሳሌ የተምሳሌት ኪችንን አይነቶች ማየት እንችላለን። ጠብታ አምቡላንስ የማህበራዊ ኃላፊነታቸውን እየተወጡ ግን ደግሞ በዛውም ስራ እየፈጠሩ ያሉ አሉ። ሶ እነሱን እንደ ትክክለኛ የቢዝነስ ወይም ደግሞ በጣም ትርፍ እንዳላቸው የቢዝነስ ስራዎች ሳይሆን እንደ ኢንተርፕራይዝ መዝግቦ ለእነሱ መጠነኛ የሆነ የተጠና የታክስ ቅነሳ በማድረግ ሴቶችን ማበረታታት። ያን የምናደርገው ግን ለሴቶች ብቻ ሳይሆን ሀገሪቷ ለሀገሪቷም የሚጠቅም የኢኮኖሚ ትርፍ ስለሚያስገኝ እንደሱ ማድረግ አለብን። ሌላ እኩል ክፍያ ሊኖር ይገባል። እኩል ክፍያ ማለት እኩል አንድ አይነት ስራ እየሰራን የተለያየ ክፍያ ነው የሚደረገው። ሀገራችን ላይ ያለውን ነገር የምናውቀው ነው። ይሄ ደግሞ በኢንዱስትሪ ፓርኮቻችን ላይ ማየት ይጠበቅብናል። ኢንዱስትሪ ፓርኮቻችን ይሄ ምንድነው ዝቅተኛ የተከፋይ ያለው የኃይል አለ ተብሎ መጥተው እዚህ ግን በጣም በብዙ መልኩ የሀገራችን ወጣቶችንም ሴቶችንም እየጎዳ ያለው ዝቅተኛ የጉልበት አለ በሚል ዝቅተኛ ክፍያ ስለሆነ፣ እሱም ሆኖ ግን ለሴቶቹ የሚከፈለው እኩል ከወንዶች እኩል እየሰሩ ዝቅተኛ ክፍያ አለ። ስለዚህ ዝቅተኛ የደሞዝ እርከን ይወጣል እናወጣለን። እሱም በተጠና መልኩ እናረጋለን። የስራ ፈጠራ ለማበረታታት የትምህርት ስራ ፈጠራ እንዲፈጠር የሚያደርግ የትምህርት ዝግጅት ያስፈልጋል። ለወጣቶችም ለሴቶችም አገራችን ላይ ያለው የትምህርት ስርዓት ወጥተን መቀጠርን ብቻ እንድናስብ ተደርገን የወጣንበት የትምህርት ስራ ስለሆነ ወጣቱም ሴቶችም ወጥተው ራሳቸው ወጥተው ከዩኒቨርሲቲዎች ወጥተው ስራ ለመፍጠር የሚያስችል የትምህርት ዝግጅት ያለው የትምህርት ፖሊሲ ስለሌለን በእንደዛ መልኩ የተደረገ አይደለም ላለው። ስለዚህ ወጣቱ የሀገር ባለቤት እንዲሆን እንደተባለው የሀገር ባለቤት እንዲሆን፣ ሴቶቹም በሀገራቸው ኢኮኖሚ ላይ እኩል ተሳታፊ እንዲሆኑ ወሳኝ እንዲሆኑ ኢዜማን መምረጥ አለባቸው። ኢዜማ የማህበራዊ ፍትህ መሰረት ማህበራዊ ፍትህን ማረጋገጥ ከፈለግን ኢዜማን መምረጥ አለብን ላለው። አመሰግናለሁ። በጣም ጥሩ እናመሰግናለን። አሁን ወደ ሶስተኛው የውይይትና የክርክር ዘርፍ እንመጣለን። በዚህ ዘርፍ ውስጥ ከመሬትና ከግብርና ፖሊሲ ጋር ተያያዥነት ያላቸውን ጥያቄዎች አንስተን የምንወያይበት ነው። እዚህም ውስጥ ሁለት ተጓዳኝ የሆኑ ጥያቄዎች አሉ። አንዱ የሀገሪቱን የመሬት ፖሊሲ በተመለከተ ፓርቲዎ ሊከተለው ያሰበው ስልጣን ላይ ብትመጡ አማራጭ የፖሊሲ ሀሳብ ምንድን ነው? ከዚሁም ጋር ተያይዞ የግብርናና የገጠር ልማት ዘርፍ መዋቅራዊ ለውጥ ለማምጣት ያላችሁን የአማራጭ የፖሊሲ ሀሳብ ቢገልጹልን የሚል ነው። ለዚህ 5 ደቂቃ ነው የተመደበው። አሁን ደግሞ የሚጀምረው ከኢሶዴፓ
ቀጥሎ ኢዜማ ከዛ መጨረሻ ላይ ብልጽግና ፓርቲ ይሆናል። በዚህ ቀደም ተከተል ኢሶዴፓ መድረኩን ለናንተ። የመሬትና የግብርና ፖሊሲ እጅግ ሰፊ ነው፣ ግን አጠር አድርገን እናስቀምጣለን። ዜጎች መሬትን በባለቤትነት ወይም በግል ይዞታነት መያዝ፣ ማስተዳደር፣ ማከራየት፣ መሸጥ፣ መለወጥ ወይም በመያዣነት ሆነ በዋስትና ሲዘው መበደር የሚችሉበትን ስርዓት ይዘረጋል። የመሬት አከፋፈሉ ለረጅም ጊዜ የቆየና እየጨመረ የመጣውን የህዝብ ቁጥር ወጣቱን ትውልድ ያላካተተ በመሆኑ ከደርግ ጊዜ ጀምሮ እስካሁን ያልታየ በመሆኑ ወጣት አርሶ አደሮች ወደ ከተማ እየፈለሱ ይገኛሉ። ስለዚህ የአርሶ አደሩ መሬትና በአካባቢው ያለው የወል መሬት በፍትሃዊነት እንዲከፋፈል ይደረጋል። ይህን ስንል የገበሬው ልጆች ዛሬ ከ40 አመት በኋላ ለአንድ አባት የተሰጠ መሬት እስከ ልጅ ልጅ ሶስተኛ ትውልድ ሄዶ ቤት መስሪያ ቦታ የላቸውም በገጠሩ። ስለዚህ ያንን መሬት አከፋፍሎ በደርግ ጊዜ ሲሰጥም እኩል አልነበረም ለሁሉ። እኩል ተደራሽነትን ያየ ሳይሆን እንደ ስልጣኑ የተከፋፈለ መሬት ነው። የተወሰነ ደግሞ በዛው መልኩ የመጣ አሁን ጎጆ መስሪያ ገበሬው በማጣቱ ወጣቱ ወደ ከተማ እየፈለሰ በየበረንዳው ይገኛል። ከዚህ ባለፈ ግን የገበሬ ወጣቶች አሁን ምን ላይ ነው እየዋሉ ያሉት? ችግር ሲመጣ፣ ረብሻ ሲኖር፣ የሆነ ደግሞ በደላቸው ካቅማቸው በላይ የሆነ ስለሆነ እንዲህ ከመኖር ለምን አልሞትም? ለምን ለኔ ለውጥ እንደው በቃ ታግዬ ሞቼ ሌላው ይለፍ ብሎ የገበሬው ልጅ ነው ሰላማዊ ሰልፍም በፋኖም በቀይሮም በሌላውም እየወጣ የገበሬው ልጅ በሞተበት ነው ሌላው እየኖረ ያለው። ከዚህ መውጣት ይኖርበታል የገበሬው ልጅ። ስለዚህ ከስደትም ከከተማ ድሩይነት በረንዳ አዳሪነትም ለመውጣት መሬቱ እንደገና መከፋፈል፣ ፍትሃዊ ክፍፍል ሊኖረው ይገባል ብሎ ሶዴፓ ያምናል። የግብርና ልማቱ ሀገራችንን በምግብ ራሷን እንድትችል የሚያደርጋት እንዲሆን የምግብ ምርት በከፍተኛ ትኩረት እንዲመረትና በመስኖ የተደገፈ ዘመናዊ እርሻዎችን በማስፋፋት ኢሶዴፓ መንግስት ከሆነ አስተዋጽኦ ያደርጋል። የአርብቶ አደሩ የኢኮኖሚ መሰረት የሆነውን የእንስሳት ሀብት ልማት ለማፋጠን የመስኖ የውሃና የእንስሳት ጤና ጥበቃ አገልግሎቶችን ለማስፋፋት ልዩ ትኩረት ይሰጣል። የአርብቶ አደሩ መሬቶች የአካባቢውን ህብረተሰብ የጋራ ሀብት የሚያማክሉ ስለሆኑ በአብዛኛው የግጦሽ መሬታቸውን በጋራ የሚጠቀሙ ስለሆኑ በአካባቢው ህዝብ ስምምነት መሰረት በጋራ ጥቅም ላይ እንዲውል ይደረጋል። የሀገራችን ባለሀብቶች በሰፋፊና በመስኖ በተደገፈ ዘመናዊ እርሻ ልማት እንዲሳተፉ ተገቢው ድጋፍ ይሰጣል። ለሀገር ውስጥም ሆነ ለውጭ ባለሀብቶች የሚሰጡ ሰፋፊ የእርሻ መሬቶች ለሀገራችን ተገቢውን ዘመናዊ ቴክኖሎጂ የሚያስተዋውቁ፣ ስራ አጥነትን ለመቅረፍ የሚያስችሉ፣ የአካባቢን ብክለት የማያስከትሉና ለሀገራችን ልማት በውል በተመጣጣኝ የሊዝ ክፍያ በሚውል ለሀገራችን ልማት በሚውል በተመጣጣኝ የሊዝ ክፍያ የሚፈጸሙ መሆናቸው እንዲረጋገጥ ይደረጋል። እነዚህ ሰፋፊ እርሻዎች የኢትዮጵያን ወጣቶች የስራ አጥነትን የሚቀንሱ መሆናቸውን፣ ለአካባቢው ልማት ደግሞ ቅድሚያ መስጠታቸውን በመሰረታዊ ልማቶች ላይክ ለምሳሌ በትምህርት ቤቶች፣ በጤና አጠባበቅ ጣቢያዎች፣ በንጹህ ውሃ አገልግሎቶች የስራ ቅድሚያ በመስጠት በእነዚህ ኤሪያ ላይ እንዲደግፏቸው የአካባቢውንም ልማት ከፕሮጀክታቸው እንደ አንዱ ክፍል እንዲይዙ ይደረጋል። ይህንንም ደግሞ ለማመቻቸት መንግስት ለነዚህ ኢንቨስተሮች አስፈላጊውን ድጋፍ ይሰጣል። ኢንቨስተሮች ደግሞ በተለያዩ ምክንያቶች በቦታው ለመስራት እንቅፋት የሆኑባቸው የአካባቢ የባህላዊ ችግሮችም የአስተዳደር ችግሮችም የአካባቢው በየአካባቢው የተለያዩ በመሆናቸውና በአንዳንድ ችግሮች ወቅት የራሱ እንደሆነ ስለማይሰማው ጥቃት እየደረሰ እንደሆነና እየለቀቁ እንደሆነ ስለምናስተውል ባለቤትነትን
እንዲካፈሉ ያከባቢውን ልማት እንዲረዱ ሶዴፓ ወርዶ ይሰራል። ለፍትሃዊ የሀብት ክፍፍል ለኩልነት ለማህበራዊ ፍትህ ኢሶዴፓን ይምረጡ። አመሰግናለሁ። አጭር ሰዓት አጭር ስለሆነ ዋና ዋናው ልበል። በሀገሪቱ ያሉ ማንኛውም የተፈጠሩ ሀብቶች የዜጎች ናቸው ብሎ ኢዜማ የዜጎች ናቸው ብሎ ያምናል። ከዚህ ውስጥም አንዱ መሬት ነው ብለን እናምናለን። ስለዚህ እንደሌሎች ተፈጠሩ ሀብቶች ነው እንትን የምናረጋው። መሬት ግን በሶስት ዋና ዋና ባለቤቶች ይኖራል ብለን እናምናለን። የመንግስት፣ የግልና የማህበረሰብ መሬቶች ይኖራሉ። የመንግስት መሬቶች የምንላቸው ፓርኮችና መንግስት ለመንግስት ጥቅም የሚውሉ ወይም ደግሞ መንግስታዊ ለሆኑ ስራዎች የሚሆኑ መሬቶች በመንግስት ስር የሚተዳደሩ ወይም ደግሞ በፌደራል መንግስቱ ስር የሚተዳደሩ ይሆናል። ሁለተኛው የማህበረሰብ መሬት የምንላቸው እነዚህ ለግጦሽ የሚውሉና ሌላ የተለያዩ የማህበረሰብ ስራዎች ወይም የማህበረሰብ ሁኔታዎች የሚደረጉባቸው ቦታዎች በማህበረሰቡ ስር የሚውሉ ወይም ደግሞ በእነሱ የሚተዳደሩ መሬቶች ይሆናሉ። ሶስተኛው የግል የምንለው ነው። የግል የመሬት ባለቤትነት መሸጥ መለወጥ የምንችለው ሸጠን ሌላ ነገር ማድረግ የምንችልበት ወይም ደግሞ አሲዘን የምንበደርበትና ሌሎች ስራዎችን መስራት የምንችልበት የግል ንብረታችን ልክ ሌሎች እቃዎቻችንን አውጥተን እንደምንሸጠው መሬታችንንም የመሸጥ የመለወጥ መብት ያለንን እሱን የግል ንብረት ወይም ደግሞ የግል ይዞታ ነው የምንለው። ይሄም ደግሞ በህግ የሚደነገግ ይሆናል ማለት ነው። የተቀረውን የግብርና ገጠር ልማት ፕሮፍ ተይቁታል። እሺ፣ እኔ በግብርናና ገጠር ልማት ዘርፍ ያለውን ሐሳብ ነው ማቀርበው። አንደኛ ነገር የግብርና ስለ ግብርና በመነጋገርበት ጊዜ እንደ አጥበን ስለምናየው ነገሩ ብዙ ጊዜ ስኬታማ አይሆንም። ማየት ያለብን በገጠር ልማት ነው። ገጠር ውስጥ ካሉት የተለያዩ ተግባራት መካከል አንዱ ግብርና ነው እንጂ ግብርና ብቻ አይደለም። ልክ እንደ ከተማው ገጠርም ብዙ ተግባራቶች የሚከናወኑበት የኢኮኖሚ ዘርፍ ነው። ገጠር ውስጥ ኢንዱስትሪ አለ፣ ገጠር ውስጥ ንግድ አለ፣ ገጠር ውስጥ ትራንስፖርት አለ፣ ገጠር ውስጥ የተለያዩ ማህበራዊ ተግባራት የሚከናወኑበት ሁኔታዎች አሉ። እና የገጠር ልማት በምንልበት ጊዜ ከሚለሙት አንዱ የገጠሩ የግብርናው ዘርፍ ነው። ከግብርናው ዘርፍ ጋር ደግሞ ተያያዙ ሌሎችም ደግሞ ተጓዳኝ ተግባራትን ስለሚጨምር በአጠቃላይ የኛ ኢዜማ ዋናው መሰረት የገጠር ልማት መሰረት ያደረገ የግብርና ልማት ነው። በዚህ ላይ የግብርናው ሴክተር በእውነት በጣም በጣም የተበደለ የተገደለ ስለሆነ ሌላውን ለመርዳትና ሌላውን ለሌላው ጥሪት ለመፍጠር ራሱ መልማትም ያለበት ነው። ዛሬ የመሬቱ ምርታማነት በጣም የወረደ ነው። አለረብት ሲታረስ ስለነበረ ደኖች ተመንጥረው ሲያበቁ ወደ ግብርናው እንትን ብለዋል። የህዝብ ብዛት ደግሞ ቀደም ብዬ እንዳልኩት ከ20 ሚሊዮን የነበረው ከ50ና 60 ዓመት በፊት አሁን ወደ 90 ሚሊዮን በማደጉ መሬቱ ራሱ እየተሸነሸነ በጣም እየጠበበና እንዲያውም በዚሁ ከቀጠለ እንደው በገጠሩም ቢሆን መቆሚያም አካባቢ ሊጠፋ የሚችልበት ሁኔታ ስላለ ያንን ነገር በሚቻል ዘርፍ አማራጭ ተግባራትን ማሳደግ ይኖርብናል። የኢንዱስትሪ የጥቃቅን ኢንዱስትሪዎችን በገጠሩ ማልማት፣ የንግድን ማሳለጥ፣ ትራንስፖርትና ሌሎች ተግባራትንም ሰዎች ወደዛ ስራ ገብተው እንዲሰሩ ማድረግ ይኖርብናል ማለት ነው። የሀገሪቷ የፖሊሲ የመሬት ፖሊሲውም በእውነት ቀደም ሲል ባልደረባዬ እንዳቀረበችው አስሮ ሲያበቃ ሰው ሰርቶ እንዳይበላ የከለከለ ፖሊሲ የነበረበት ነው። የመንግስት መሬት በሚሆንበት ጊዜ መንግስት ባለቤት አጥ በመሆኑ የመንግስት ባለስልጣናትና ካድሬዎች እንደፈለጉ የሚያደርጉበት ስለሆነ ህዝቡ ነፃነቱን ሊያገኝ የሚችለው መሬቱ የግል ሲሆን የራሱ ሲሆን ብቻ ነው።
አለበለዚያ የመንግስት የሚባለው የመንግስት ባለስልጣናት መፈንጫና የመንግስት ባለስልጣናት መጠቀሚያ ነው እንጂ የሚሆነው የህዝቡ መጠቀሚያ አይሆንም። በዚህ ምክንያት ነው መሬት የግል መሆን አለበት ብለን እንትን ምንለው ምንከራከረው። እናመሰግናለን። አሁን የብልጽግና ፓርቲ ድሉን ሰጣለሁ። አመሰግናለሁ። ከመሬት ፖሊሲ መነሳት ፈልጋለሁ። በብልጽግና ፓርቲ እምነት የመሬት ፖሊሲ የመሬት ጥያቄ በኢትዮጵያ ውስጥ ውስብስብ የፖለቲካ ማህበራዊ ኢኮኖሚ ጉዳዮችን የሚነካና ስርዓት እስከማስቀየር የደረሰ ጥያቄ እንደሆነ እንረዳለን። መሬት የልማት መሳሪያ ብቻ አይደለም። መሬት ለገበሬው በተለይ የኑሮ ዋስትናው ነው። የፍትህ የመልካም አስተዳደር ጥያቄ፣ ግጭቶች ከመሬት ጋር የተያያዙ ናቸው። በኢትዮጵያ ውስጥ መሬት በኢትዮጵያ ውስጥ ሁሉም ነገር ነው ማለት ይቻላል። በብልጽግና ፓርቲ እምነት የመሬት ይዞታ ፖሊሲያችን እነዚህን ውስብስብ ጉዳዮችን ያገናዘበ ነው እንጂ የተፎካካሪ ፓርቲዎች በተለይ ከኢዜማ በኩል የርዕዮተ ዓለም እስረኛ በሚመስል መልኩ በአቅላይነት ይሸጥ ይለወጥ የምንለው ጉዳይ አይደለም። የእኛ አቋም የምንተዳደረው በህገ መንግስት ነው፣ በህገ መንግስታዊ ስርዓት ውስጥ ነው። ስለዚህ ህገ መንግስቱን አክብረን መስራት መቻል አለብን። የመሬት ፖሊሲ ይቀየር ከተባለ በውይይት ሁሉንም ባለድርሻ አካላትን ባሳተፈ በተለይ አብረቶ አደሩን አርሶ አደሩን ባማከለ መልኩ ወደፊት ውይይት ሊደረግበት የሚገባ ጉዳይ ነው። በእኛ እምነት በመሬት ዙሪያ በመሬት ይዞታ አስተዳደር ዋናው ቁም ነገር የመሬት የግል ባለቤትነት ጉዳይ ሳይሆን የመሬት ተጠቃሚዎች በተለይ አርሶ አደሩና አብረቶ አደሩ የተረጋገጠ የመሬት ይዞታ ዋስትና እንዲኖራቸው ማስቻል ነው። የተረጋገጠ የመሬት ይዞታ ዋስትና የመኖሩ ጉዳይ ደግሞ መሬት የግል ይሁን ወይም ደግሞ መሬት የመንግስት ይሁን መሬት የውል ይሁን ከሚለው ጥያቄ ፈጽሞ የተገናኘ አይደለም። ስለዚህ ዋናው ቁም ነገሩ የመሬት ይዞታ ዋስትና ማረጋገጥ እንደሆነ መሰመር መቻል አለበት። በእኛ እምነት በመሬት ፖሊሲ ዙሪያ የምንይዘው አቋም አሁን መሬት ላይ ባሉ ችግሮች ላይ የተመሰረተ መሆን መቻል አለበት። ቅድም ከኢዜማ ወኪል እንዳሉት በአሁኑ ሰዓት በገጠሩ ህብረተሰብ ውስጥ ያለው ትልቁ ችግር በተለይ ከህዝብ ቁጥር መጨመር ጋር ተያይዞ ወጣቶች መሬት አልባ መሆናቸው ነው። ይህም ላንድለስነስ የሚባለው ነው። ሁለተኛው ደግሞ አርሶ አደሩ መሬቱን ለመንግስት በሚሰጥበት ጊዜ ወይም መንግስት ከአርሶ አደሩ ለህዝብ ጥቅም ሲል መሬት በሚወስድበት ጊዜ ያለው የካሳ ክፍያ ስርዓት ችግር ነው። ስለዚህ የመሬት ፖሊሲያችን በዋነኛነት እነዚህ ነገሮች መፍታት መቻል አለበት። ይህን ለማድረግ በአሁኑ ሰዓት የብልጽግና ፓርቲ ፖሊሲ የመሬት ይዞታን ዋስትናን ለማረጋገጥ ብዙ ስራ ተሰርቷል። በአሁኑ ሰዓት አርሶ አደሩ ከመሸጥ መለወጥ በስተቀር የመሬት ሙሉ ባለቤትነት መብቱ ተጎናጽፏል። ይጠቀመዋል፣ ያከራየዋል፣ በዕዳ ዋስትና ማስያዝ ይችላል፣ ከባለሀብቱ ጋር ተቀናጅቶ ሊሰራበት ይችላል፣ እንዲሁም በኩታ ገጠም ሊያሳርሰው ይችላል። ስለዚህ ከመሸጥ መለወጥ መለስ ያሉ ሁሉም ነገሮች የሰፈኑበት የመሬት ፖሊሲ ነው ያለን። የኛ የመሬት ፖሊሲ ተግባራዊ መሬት ላይ ያሉ ችግሮችን የሚያይ ነው እንጂ እንደ ኢዜማ ከርዕዮተ ዓለም የሚነሳ አይደለም። ግብርናን በተመለከተ በእኛ እምነት የኢኮኖሚ እድገት ስልጣኔ መሰረታዊ መገለጫ የምግብ ሉዓላዊነት ነው። ዜጎች የምግብ ዋስትና፣ የምግብ መሰረታዊ ፍላጎት መሟላቱ መረጋገጥ መቻል አለበት። እንግዲህ ባለፉት ዓመታት በግብርና ዘርፍ ከፍተኛ የሆነ ምርታማነት እድገት ቢኖርም አሁን ካለው ፍላጎት ጋር ተቀራራቢ አይደለም። ለዚህም ዋናው ምክንያቱ አንደኛ ግብርናችን የዝናብ ጥገኛ መሆኑ ነው። ሁለተኛ ምርታማነትን ለማሳደግ የሚያስፈልጉ እንደ አፈር ማዳበሪያ፣ እንደ ምርጥ ዘር ያሉ ቴክኖሎጂና አገልግሎቶች በብቃት አለመቅረባቸው ናቸው። ሶስተኛ የምርት ግብይት ሂደቱና ስርዓቱ ደካማ መሆኑ ነው። አራተኛ ቅድም የኢዜማ ወኪል እንዳሉት ከግብርና ውጭ ያሉ ዘርፎች አለማደጋቸው ለገጠር ውስጥ ላሉ ወጣቶች በቂና አስተማማኝ የስራ እድል እንዳይኖር አስችሏል። ይህን ለማረም የተለያዩ እርምጃዎችን እየወሰድን ነው። እነዚህ እርምጃዎች ስኬት በሚሳኩበት ጊዜ ግብርናችን መሰረታዊ በሆነ መልኩ ሊቀየር ይችላል። በመጀመሪያ ደረጃ የመስኖ አውታሮች ግንባታዎችን እያስፋፋን ነው። ለምሳሌ ዘንድሮ በ2013 ለመስኖ ያወጣነው ወጪ ወደ 34 ቢሊዮን ብር ይደርሳል። ሌላው አርብቶ አደሩና አርሶ አደሩ የሚያስፈልገውን ግብዓት እንዲያገኝ የግል ዘርፉ በግብዓት አቅርቦት ውስጥ እንዲሳተፍ አድርገናል። ሌላው በግብርና ዘርፍ ውስጥ የፋይናንስና የብድር ስርዓቱን እንዲቀየር የፋይናንስና የብድር ዘርፉ የገጠርና የግብርና ልዩ ባህሪን ያገናዘበ እንዲሆን የሚያስችል ስራ እየሰራን ነው። ሌላው አርሶ አደሮች መሬታቸውን በፈቃደኝነት አሰባስበው በቅንጅት የሚሰሩበትን እና ከባለሀብቱ ጋር በጋራ የሚሰሩበትን አሰራርም እየፈጠርን ነው።
ሌላው የግቢ ስርዓቱን የበለጠ ዘመናዊ ለማድረግ የዲጂታል ስርዓት እየገነባን ነው። ቴክኖሎጂን በመጠቀም ቀልጣፋና ምክንያታዊ ቁጥጥር ያለበት የግብይት ስርዓትም እየፈጠርን ነው። በመጨረሻ በገጠር አካባቢዎች ለግብርና አገልግሎት የሚሰጡና የገጠሩ ማህበረሰብ አኗኗር የሚያዘምኑ ሌሎች የኢኮኖሚ ዘርፎችም እንዲበረታቱ እና እንዲስፋፉ ጥረት እያደረግን ነው። ስለዚህ ከግብርና ውጭ ያሉ ዘርፎች ለምሳሌ የግብርና ምርት አቀናባሪዎችን፣ የተፈጥሮ ጉብኝት ቱሪዝምን፣ ሶላር እና ኤሌክትሪክ የመሰሉትን ሌሎች ከግብርና ውጭ ያሉ ዘርፎችንም እያበረታታን ነው። እናመሰግናለን። ሰዓቱ እዚህ ጋር ያበቃል። አሁን ወደ መጨረሻው እና ማጠቃለያው ርዕስ ነው የምንሄደው። በዚህ የማጠቃለያ ውይይት ጊዜ የተለየ ጥያቄ የለም። እያንዳንዱ ፓርቲ ይመጥነኛል ለኢትዮጵያ ሕዝብ አስተላልፋለሁ የሚለውን መልእክት ክሎዚንግ አርጊመንት የሚያቀርብበት ነው። ስለዚህ ጥያቄ የለም። ለእናንተ መድረኩን ትተዋለሁ። ቅደም ተከተሉ ኢሰደፓ፣ ቀጥሎ ኢዜማ፣ መጨረሻ ላይ ብልጽግና ነው። መድረኩን ለኢሰደፓ ሰጣለሁ። የዛሬውንም ሌሎችንም ጨምሮ ከኋላ ቀርነት ከውጭ ጥገኝነት ሊያድኑን በራሳችን ኃይል የምንተማመንበት የፖሊሲ መሰረት ያላቸው ናቸው። ማህበራዊ ፍትህን አብዛኛው ፓርቲዎች ከሁለቱም ወገን ሲጠቅሱ እናያለን። ፊት ለፊት ስያሜያችንም ማህበራዊ ዲሞክራሲ ሆኖ የመጣው የእኛ ኢትዮጵያ ሶሻል ዲሞክራሲ ፓርቲ ብቻ ነው። ማህበራዊ ፍትህ ማለት ሲባል ትርጉም ያስፈልገው ይሆናል፣ ግን ህሊና ይናገራል። ሰው ሲጎዳ፣ የሚበላው ሲያጣ፣ ምን በፖሊስ ሲደበደብ፣ እንደዚህ አይነት ነገሮች ህሊና ራሱ የሚፈርዳል። ይሄንን ከማንም የበለጠ የኢትዮጵያ ሶሻል ዲሞክራሲያዊ ፓርቲ ሊያሰፍን እንደሚችል ካራመድነው ፖሊሲ ሰፊ ህዝብ ይገነዘባል። እንግዲህ ሌላው በአንጻራዊነት ደግሞ ሌሎች ርዕዮተ ዓለሞች አሉ፣ የብሔር የሚያቀነቅኑም አሉ። እነዚህ ርዕዮተ ዓለሞች በእኛ አመለካከት ማህበራዊ ፍትህን የሚጻረሩ ሆነው ብዙ ጊዜ እናገኛቸዋለን። ለፍትሐዊ የሀብት ክፍፍል፣ ለእኩልነትና ለማህበራዊ ፍትህ ኢሰደፓን ይምረጡ። የኢትዮጵያ ሶሻል ዲሞክራሲያዊ የምርጫ መወዳደሪያ ምልክት የእጅ ባትሪ ነው። ይህንን በምርጫ ዕለት ስትወጡ መራጮቻችን ይህ ምልክት ልብ በሉልን። አመሰግናለሁ። ቀጥሎ ኢዜማ። ሊቀመንበር፣ እንደገና ጉዳዮቹን ለማሳለጥ የመንግስት ሚና ኢኮኖሚውን በማሳደግ በመምራትና የተፈለገ ቦታ ለማድረስ ያለው ሚና እጅግ በጣም ወሳኝ የሆነ ነገር ነው። የግሉ ክፍል ኢትዮጵያ ውስጥ ዛሬ የለም። ኃላፊነትን ተሸክሞ አገርን የሀገርን ኢኮኖሚ ለማሳደግና ድህነትን ለማጥፋት የግሉ ክፍል መፈጠር አለበት። ፈጣሪው ደግሞ መንግስት ነው። ሁለተኛ፣ ድጎማን በተመለከተ ቀደም ሲል በአንዳንድ አካባቢ የሚነገረው ሳይሆን ድጎማ መስጠት ያለብን ለሸማቾች ወይም ለተጠቃሚዎች ሳይሆን ለአምራቾች ነው። ከአምራች ውጭ የሚደረግ ድጎማ እንዲያውም የማይሆን አቅጣጫ እየያዘ የኪራይ ሰብሳቢነትን ሁኔታ ስለሚፈጥር ከዛ ውጭ ወተን ስናበቃ መደጎም ያለብን አምራችን። አምራችን በምንደጉምበት ጊዜ አንዱ ወለድ ነው። ወለዱ በጣም ዝቅተኛ የሆነ መሆን አለበት። ሁለተኛ፣ ግብአቶች በጣም ዝቅተኛ መሆን አለባቸው። ለምሳሌ ዛሬ ማዳበሪያ ለመግዛት እንኳን እንዴት በጣም አስቸጋሪ ሁኔታ ላይ ነው ያለው እና እዛ ላይ ነው ፎከስ መደረግ ያለበት። ከዛም ደግሞ ወለድን የመሰለው ነገር መጠንተን መወሰን ያለበት በመንግስት ነው። አልፎ ደግሞ የውጭ ምንዛሪውም ቢሆን በመንግስት በገበያ ዋጋ ሳይሆን መተመን ያለበት በመንግስት ነው። ወያኔ ሲገባ እዚህ ሀገር $1 $2 ነበረ። አሁን $1 ወደ 40 ምናምን ደርሷል። ምን ጥቅም ነው ያገኘንበት? እንዴት ነው መሆን ያለበት? ይህንን ነገር ታስቦ ሲያበቃ እኛ የደረስንበት ድምዳሜ ወለድን የውጭ ምንዛሪ ዋጋን በብሔራዊ ባንክ መወሰን ያለበት ነገር ነው።
አመሰግናለሁ። ብልጽግና አመሰግናለሁ። የተከበርከው የኢትዮጵያ ህዝብ፣ ሀገራችን እንደተነሳው ዘርፈ ብዙ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግር አለባት። በዚህ ችግር ላይ ዛሬ እንደሰማችሁት ሁላችንም ተመሳሳይ ሀሳብ አለን። የምንለያየው መፍትሄው ላይ ነው። የብልጽግና ፓርቲ ለፖለቲካ ስብራታችን ህብረ ብሔራዊ ወንድማማችነትና እህትማማችነትን፣ ለማህበራዊ ስብራታችን ፈራ እግዚአብሔርና ቱባ ባህሎቻችንን፣ ለኢኮኖሚ ስብራታችን ወጣቶችንና ሴቶችን ጨምሮ የሁሉንም ኢትዮጵያዊ አቅም የሚያወጣ የእያንዳንዱን ኢትዮጵያዊ የምርጫ አድማስ የሚያሰፋና ፍላጎቱን የሚያሟላ የኢኮኖሚ ፕላን ይዞ የቀረበ ፓርቲ ነው። ብልጽግና ፓርቲ የዛሬና የነገ ፓርቲ ነው። የረጅም ጊዜ እይታ ያለው ኢትዮጵያን በሚቀጥሉት 10 20 30 ዓመታት ኢትዮጵያውያን በጋራ አንድ ቦታ ማድረስ አለባቸው ብሎ የሚያምን ለዚህም ግልጽ ፕላን ያወጣ ፓርቲ ነው። ስለዚህ የኢትዮጵያን ህዳሴ ለማረጋጋት የብልጽግና ፓርቲን እንድትመርጡ እጠይቃለሁ። መንግስት የኢትዮጵያን ኢኮኖሚ አቅም ማውጣት እንደሚቻል በተግባር አሳይቷል። ግብርናችንን በመደገፍ እንዳስፈላጊነቱ የምርጥ ዘር ማዳበሪያ በማቅረብ ሲዘመርለት የቆየነውን ግብርናችን አነቃንቀናል። የቱሪዝም አቅማችን ሰፊ መሆኑን ተሰርተው በታዩ ፕሮጀክቶች አሳይተናል። ማህበረሰቡን የጠቀመ የማዕድል ልማት ሊሳካ እንደሚችል በተግባር አሳይተናል። ቴክኖሎጂ አራተኛው ኢንዱስትሪ ሪቮሉሽን የሚቀጥለው የኢትዮጵያ የወደፊት ዕጣ መሆኑን በተግባር አሳይተናል። ብልጽግና በተግባር የተፈተነ እቅድ ያለው ፓርቲ ነው። የምርጫ ምልክታችን አምፖል ነው። ብልጽግናን ይምረጡ። ብልጽግና የዛሬና የነገ ፓርቲ ነው። አመሰግናለሁ። በጣም አመሰግናለሁ። የዛሬው የውይይት መድረካችን ይሄንን ይመስላል። ይህ መድረክ ለኢትዮጵያ ሕዝብ የተዘጋጀ መድረክ ነው። ፓርቲዎች ወደ ስልጣን መምጣት ብቻ ሳይሆን ስልጣን ላይ ቢመጡ በኢኮኖሚ ፖሊሲና ፕሮግራማቸው ምን ሊሰሩ እንዳሰቡ ያብራሩበት ነው ብለን እናምናለን እና ይህ ለኢትዮጵያ ሕዝብ ለመራጩ የምርጫ እድል እንዳለው እንገምታለን። በዚህ መድረክ ላይ በመሳተፍ በመተባበር በማስተባበር ለተሳተፋችሁ በሙሉ ምስጋናችንን እናቀርባለን። ይህ ፕሮግራም እዚህ ላይ ይጠቃለላል። አመሰግናለሁ።